ጤና ይስጥልን ዛሬ መጋቢት 22/2013 ዓመተ ምህረት ነው የኢትዮጵያ ነገ አበይት ዜናዎችን እንሆ የሱማሌ ክልልና የምርጫ ቦርድ አለመግባባት እየተካረረ ነው የሱማሌ ክልላዊ መንግስት አግራባቹ ያፋር ክልል ጋር ለአመታት ሲዋዛገበባቸውና አልፋ አልፎም የግጭት መነሻ ሆነው የቆዩት 8 አዋሳኝ ቀበሌዎች ላይ ምርጫ እንዳይካሄድ በብሔራዊ ምርጫ ቦርድ ውሳኔ መተላለፉን ተቃውሟል ወሳኔው ካልተሻረ በምርጫው ለመሳተፍ ይቸገራለሁ የሚል መግለጫ ማውጣቱን ከቀናት በፊት መዘገባችን የሚታወስ ሲሆን ጉዳዩ አሁንም ያልተፈታና ይልቁንም በቦርዱና በክልሉ አስተዳደር መካከል የተፈጠረው አለመግባባት እየተባባሰ መምጣቱን ከሁለቱም በኩል በሚወጡ መረጃዎች መታዘብ ይቻላል እንደ መረጃዎቹ ከሆነ በምርጫ ቦርድና በሶማሌ ክልል መካከል አለመግባባቱ እንዲከሰት ምክንያት የሆነው የኢትዮጵያ ብሔራዊ ምርጫ ቦርድ የምርጫ አጣቢያዎችን ዝርዝር ይፋ ባደረገበት ወቅት የካቲት 18 2013 ዓ.ም ተመረጠ ባወጣው መግለጫ የአፋር ብሔራዊ ክልላዊ መንግስት ለቅሬታ መጋበዙን ክልሉ የምርጫ አጣቢያዎች ያለ አግባብ በሶማሊያ ብሔራዊ ክልላዊ መንግስት ስር በሚገኙ ቀበሌዎች ስም ይፋ ተደርጓል የሚል አቤቱታ ለቦርዱ ማቅረቡ ሲሆን አቤቱታ የቀረበለት ምርጫ ቦርድ የምርጫዎች ምዝገባ ከመጀመሩ በፊት አቤቱታውን ተመልክቶ በስምንቱ ቀበሌዎች ስር በተቋቋመ 30 የምርጫ አጣቢያዎች ምርጫ ለማድረግ ከውሳኔ ላይ መድረሱን ማሳወቁ የአለመግባባቱ ዋነኛ መነሻ መሆኑን ለማወቅ ተችሏል። የሶማሌ ክልል የምርጫ ቦርድን ውሳኔ በመቃወም በብሔራዊ ምርጫ ቦርድ የተወሰነው ውሳኔ በሶማሌ ክልላዊ መንግስት በኩል ተቀባይነት የሌለው መሆኑን እየገለጸን ቦርዱ የአካባቢውን ነባራዊ ሁኔታና በተጨባጭ ያለውን ሁኔታ በጥልቀት በመመርመር የወሰነውን ለአንድ ወገን ያደላ ኢፍታዊ ውሳኔ በመሻር ከዚህ በፊት በነበሩት 5 አገራዊ ምርጫዎች ሲደረግ በነበረው አግባብ የምርጫ አጣቢያዎቹን እንዲቋቋሙ እያሳሰብን ይህ የማይሆን ከሆነ በአገራዊ ምርጫው ለመሳተፍ የምንቸገር መሆኑን እናሳውቃለን ሲል መግለጫ ካወጣ በኋላ ቦርዱ በበኩሉ በሰጠው ምላሽ እንደሚታወቀው ምርጫ አጣቢያዎች ዜጎች ድምጻቸውን ለመስጠት የሚመቻቹ የመመዝገቢያና ድምጽ መስጫ ቦታዎች ሲሆኑ የየትኛውም የመንግስት አስተዳደር መዋቅር አካላት አይደሉም ከማለቱም በተጨማሪ በብሔራዊ ምርጫ ቦርድ በሚያከናውናቸው የምርጫ ኦፕሬሽን ተግባራት በተለያዩ ደረጃዎች የራሳቸውን መዋቅር የሚያዘጋጅ ሲሆን እነዚህ መዋቅሮች ከመንግስት ቋሚ መዋቅር ጋር ተመሳሳይነት የላቸውም ቦርዱ ከላይ የተጠቀሱትን ጥሬ ሐቆችና አሰራሮች ከግምት ውስጥ በማስገባት የአፋር ብሔራዊ ክልላዊ መንግስት ያቀረበውን የምርጫ ክልሎች አላግባብ በሶማሌ ክልል ውስጥ በሚገኙ ቀበሌዎች ተጠርተዋል የሚለው የካቲት 5 2013 ዓ.ም ምረት በተጻፈው ደብዳቤ ቀረበው ነው ቤቱታ መርምሯል በማለት ገልጾ ምንም እንኳን ከላይ እንደተገለጸው ቦርዱ በ2007 ዓ.ም ምረት የተጠቀመበትን የመረጃ ዝርዝር ለስድስተኛው ሀገራዊ ምርጫ ቢጠቀምም የምርጫ አጣቢያዎች ያስተላለፉ ወሰኖችን የሚወስኑ መግለጫዎች ባይሆኑም ቦርዱ ምርጫ በምንም መልኩ የሰላም መደፍረስ ምክንያት እንዳይሆን በማሰብ በጋላአቶ ወይም አዳይሌ በአንዳይቱ ወይም አዳይቱ በቴኦ ወይም አላሌ በጉርሙዲሊ ወይም ዳንሄላይ በኡንዳፎ ወይም ኡንዱፎ በገዳማይቱ ወይም ጋርባኤሴ በአፋሶ ወይም አፎአሴ በባላእቲ ጎና ወይም መድኒ ቀበሌዎች ሊከፈቱ የነበሩ 30 የምርጫ ጣቢያዎች በአካባቢው እንዳይቋቋም ወስኗል በዚህም መሰረት በአካባቢው የሚኖሩና የመራጮች ምዝገባና የድምጽ መስጠት ሂደት ውስጥ የሚሳተፉ ዜጎች በአቅራቢያው ባለ ሌላ ቀበሌ መመዝገብና ድምጻቸውን መስጠት የሚችሉ ሲሆን ይህንን ተግባራዊ እንዲያደርጉ ቦርዱ ለምርጫ አስፈጻሚዎቹ ተገቢው መመሪያ የሚያስተላልፍ ይሆናል ሲል አስታውቋል በተያዘ የኢትዮጵያ ምርጫ ቦርድ ለሁለተኛ ጊዜ ምላሽ መስጠቱን ተከትሎ የሶማሌ ክልል ተወላጆች አደባባይ ወጥተው የቦርዱን ውሳኔ መቃወም ጀምረዋል ትላንት ለሶስተኛ ቀን ባደረጉት የተቃውሞ ሰልፍም የምርጫ ቦርድ ውሳኔ ኢፍትሃዊ ነው ሙስጠፌ መሐመድ እናመሰግናለን የሚሉና ሌሎችን በረካታ መፈክሮች ሲያሰሙ መዋላቸው ታውቋል በክልሉ መንግስት የሚመሩ ሚዲያዎችም የተቃውሞ ሰልፉን በሚመለከት የመምረጥ ህገ መንግስታዊ መብታቸው ያለ አግባብ ኢፍትሃዊ ውሳኔ ምርጫ ቦርድ በማንነታቸው ሶማሌ በመሆናቸው ብቻ የተነጠቁት ዜጎቻችን ዛሬም ለሶስተኛ ቀን በሰላማዊ ሰልፍ ድምጻችን ይሰማ የምርጫ ቦርድ ውሳኔ አንቀበልም ይያሉ ነው የሚል ዘገባ አስራጭቷል የሁንና የክልሉ ምክትል ፕሬዝዳንት አቶ ሙስጠፌ መሐመድ ጉዳዩን በሚመለከት ባስተላለፉት መልእክት ኢትዮጵያ የሚለውን ስም የክልሉ መንግስት በሶማሌና በአፋር መካከለ የተፈጠረ የድንበር ውዝግቦችን ለመፍታት
እንደ ሁሉ ጊዜው ዛሬም ቁርጠኛ ነው። በኢትዮጵያ ጉዳይ በጭራሻን እንደራደርም ከሁሉም በላይ አንድ የሚያደርገን ኢትዮጵያ የሚለው ቃል ስም ነው። ይሄው ነው የሚል መልእክት ያስተላልፉ ሲሆን መልእክቱ ዝርዝር ጉዳዮች ከመነካካት የተቆጠበ መሆኑ በአንዳንድ የፖለቲካ ታዛቢዎች ዘንድ ስጋት የሚጭር ሆኗል። በቀናት በፊት የክልሉ ከፍተኛ ባለስልጣናት የክልሉ ልዩ ኃይል አሰልጣኞችን ባልተለመደ መልኩ መጎብኘታቸው በራሱ በቀጣይ ምን ሊፈጠር ይችላል የሚል ስጋት እንደሚጭር የጠቀሱት እነዚህ ታዛቢዎች የፌደራሉ መንግስት ለጉዳዩ ትኩረት በመስጠት የሶማሌ ክልል፣ የአፋር ክልልና ምርጫ ውርድ ተቀራርበው በልዩነታቸው ላይ ገልጾ ይይት ማድረግ የሚችልበትን ሁኔታ ማመቻቸት እንዳለበት አሳስበዋል። የኦሮሞ ነጻነት ግንባር ኦነግ ጥያቄ በምርጫ ቦርድ ውድቅ ተደረገ። በእናቱ አራርሶ ቢቅላ ሰብሳቢነት ማከናወነው ጠቅላላ ጉባኤ አዳዲስ አመራሮችንና የምርጫ ተፎካካሪ እጩዎችን መምረጡን በማስታወቅ ለብሔራዊ ምርጫ ቦርድ የተሳታፊነት ጥያቄ አቅርቦ የነበረው የኦሮሞ ነጻነት ግንባር ወይም ኦነግ ጥያቄው በቦርድ በኩል ውድቅ መደረጉ ታወቀ። ቦርዱ ትላንት መጋቢት 19 ቀን 2013 ዓ.ም ምረት ባወጣው መግለጫ በጉባኤው የተመረጡትን አዲስ አመራሮች እንደ ኦነግ አመራሮች መቀበል እንደማይችል ገልጿል። ከዚህም በተጨማሪ ምርጫው ውስጥ ለመሳተፍና እጩዎችን ለማቅረብ ኦነግ ያቀረበውን ጥያቄ አሁን የተመረጠው የአመራር ተቀባይነት ካለማግኘቱ ጋር በተያያዘ ቦርዱ ጥያቄውን ማየት እንዳላስፈለገው አስታውቆ ሙሉ በሙሉ ውድቅ አድርጎታል። በአዲስ አበባ 11ኛው ክፍለ ከተማ ለሚኩራ ዛሬ መደበኛ አገልግሎት መስጠት ጀመረ። በአዲስ አበባ ስር ከሚተዳደሩ ክፍለ ከተሞች ተጨማሪ እንዲሆን ተብሎ ከወራት በፊት በአዲስ መልክ ተዋቀረው 11ኛው ክፍለ ከተማ ለሚኩራ ዛሬ መደበኛ አገልግሎት መስጠት መጀመሩ ታውቋል። ክፍለ ከተማው በይፋ ስራ መጀመሩን ለማብሰር ተብሎ በተሰናዳው ፕሮግራም ላይ የተገኙት የአዲስ አበባ ምክትል ከንቲባ ወይዘሮ አዳነች አቤቤ አዲሱ ክፍለ ከተማ የለውጡ ትሩፋት ነው ያሉ ሲሆን የልማትና የመልካም አስተዳደር ችግሮች እንዲፈቱ የከተማ አስተዳደሩ ፖሊሲዎችን በመንደፍ ተግባራዊ እንደሚያደርጉና የመሰረተ ልማት ጥያቄዎችን የመመለስ ስራ በልዩ ትኩረት እንደሚሰራም ተናግረዋል። የለሚኩራ ክፍለ ከተማ ከቦሌና የካ ክፍለ ከተሞች 6 ነባር ወረዳዎችና 4 አዳዲስ ወረዳዎችን በማደራጀት የአካባቢውን ነዋሪዎችና አርሶ አደሮች የተለያዩ አገልግሎት እንደሚሰጥ ከአዲስ አበባ ከተማ ፕሬስ ሴክሬታሪያት ያገኘነው መረጃ ያመለክታል። የ12ኛ ክፍል ፈተና ውጤት ነገ ይፋ ይደረጋል። ወደ ከፍተኛ ትምህርት መግቢያ የሚሆነው የ12ኛ ክፍል ፈተና ውጤት ከነገ ጀምሮ ይፋ እንደሚደረግ አገር አቀፍ የትምህርት ምዘናና ፈተናዎች ኤጀንሲ አስታወቀ። ኤጀንሲው የ2012 ዓመተ ምህረት የ12ኛ ክፍል አገር አቀፍ ፈተና የውጤት ትንተና መግለጫ ዛሬ የሰጠ ሲሆን በፈተናው ከ600 በላይ ያመጡ ተማሪዎች ቁጥር 702 መሆኑን 521 ወንድና 181 ሴት ተማሪዎች ደግሞ ከ600 በላይ ውጤት ማምጣታቸውን እንዲሁም የአመቱ ከፍተኛ ውጤት 669 ሆኖ መመዝገቡን ዋና ዳይሬክተር ዶክተር ዲላሞ ኦቶሪ አስታውቀዋል። በዛሬው መግለጫ እንደተበለከተው ተፈታኝ ተማሪዎች ውጤታቸውን በፈተናዎች ኤጀንሲ ድረገጽ እንዲሁም በአጭር ጽሑፍ መልእክት 8181 የፈተና ውጤት ቁጥራቸውን በማስገባት ከነገ ጀምሮ መመልከት ይችላሉ ተብሏል። የማህበር ቤት ምዝገባ ነገ ይጀምራል ተባለ። በአዲስ አበባ ከተማ ቤቶች ልማትና አስተዳደር ቢሮ ከነገ መጋቢት 21 ቀን 2013 ዓ.ም ጀምሮ ለተከታታይ 15 ቀናት የማህበር ቤት ምዝገባ እንደሚያካሄድ አስታወቀ። ከቀናት በፊት በማህበር ተደራጅተው ቤት ለመገንባት አቅምና ፍላጎት ያላቸውን ነዋሪዎች ምዝገባ እንደሚጀምር ገልጾ የነበረው ቢሮ በ2005 ነባር በ20/80ና በ40/60 የቤት ልማት ፕሮግራም ተመዝጋቢ የሆኑ ቁጠባቸውን ያላቋረጡ በማህበር ተደራጅተው ቤት ለመስራት ፍላጎት ያላቸው ተመዝጋቢዎች በማህበር ከተደራጁ በኋላ ከእያንዳንዱ አባል የሚጠበቀውን የቤቱን ወጪ በ70% ክፍያ በቅድሚያ ለመክፈል ፍቃደኛ የሆኑ ተመዝጋቢዎች ወደ ቢሮ መምጣት ሳያስፈልጋቸው በቀጥታ በኦንላይን በቢሮ አድራሻ www.aahdab.gov.et አማካኝነት ከነገ ማክሰኞ መጋቢት 21 ቀን 2013 ዓ.ም ተመረጀ ጀምሮ ባሉት 15 ተከታታይ ቀናት ቅዳሜና እሁድን ጨምሮ ምዝገባውን ማካሄድ እንደሚችል ተገልጿል። ነባሩ የ20/80ና 40/60 የቤት ልማት ፕሮግራም ግንባታ ስራ በተለመደው አሰራር እንደሚቀጥልም ቢሮ አያይዞ አመልክቷል።
አትሌት ደራርቱ ቱሉ የክብር ፕሮግራም ተካሄደላት። የወርቅ ንሻን፣ የመኪናና የገንዘብ ሽልማትም ተበርክቶላታል። መጋቢት 19 ቀን 2013 ዓ.ም ተበረት በአዲስ አበባ ስካይላይት ሆቴል ለኮማንደር አትሌት ደራርቱ ቱሉ በተዘጋጀ የክብር ፕሮግራም 350 ግራም የሚመዝን አገር አቀፍ የክብር የወርቅ ንሻን ሽልማት ተበርክቶላታል። ከንሻኑ በተጨማሪ 2021 ሞዴል Lexus V8 መኪና በአገር አቀፍ ደረጃ የተበረከተላት ሲሆን በስነ ስርዓቱ ላይ የአዲስ አበባ ከተማ አስተዳደር አያት አደባባይን በስሟ ሰይሞ ለማልማት መወሰኑን ምክትል ከንቲባ ወይዘሮ አዳነች አቤቤ ገልጸዋል። የከተማ አስተዳደሩ አደባባዩን ለማልባትም 2 ሚሊዮን ብር መድቧል ብለዋል። በሌላ በኩል በአዳማ ከተማ የሚገኘው ትልቁ አደባባይ በኮማንደር አትሌት ደራርቱ ቱሉ መሰየሙን ያስታወቁት የኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳ በአንድ ቢሊዮን ብር የተገነባው የሱሉልታ አካዳሚም በስሟ መሰየሙን አብስረዋል። በዚሁ ፕሮግራም ላይ የኦሮሚያ ክልል መንግስት 5 ሚሊዮን ብር ለባርሴሎና ጀግና የሸለመ ሲሆን አትሌት ደራርቱም ለተደረገላት ክብር ሁሉ ምስጋናዋን አቅርባለች። ማስክ ያላደረገ ሰው ምንም አይነት አገልግሎት እንዳያገኝ ተወሰነ። በኢትዮጵያ ከቀን ወደ ቀን እየተባባሰና በሀገሪቱ አቅም በላይ ሆኖ የሚገኘው የኮሮና ቫይረስ ስርጭትን ለመክታት የጤና ሚኒስቴርና የፌደራል ጠቅላይ አቃቤ ሕግ በወንጀል እስከ መጠየቅ የሚደርስ በሰዎች እንቅስቃሴና ማህበራዊ ተግባራት ላይ ክልከላ የሚጥል አዲስ መመሪያ ይፋ አድርጓል። የጤና ሚኒስቴርና ፌደራል ጠቅላይ አቃቤ ሕግ ዛሬ በጋራ በሰጡት ጋዜጣዊ መግለጫ እንደገለጹት ማንኛውም የኮሮና ቫይረስ ያለበት ግለሰብ ወደ ሀገር ውስጥ እንዳይገባ፣ ቫይረሱ የተገኘበት ሰውም ወደ ማህበረሰቡ እንዳይቀላቀል አስፈላጊ ሆኖ ከተገኘም ተገቢውን ጥንቃቄ እንዲያደርግ፣ ቫይረሱ ሊተላለፍ በሚችልበት ሁኔታም ንክኪ ማድረግ በሕግ የሚያስቀጣ መሆኑ በአዲሱ መመሪያ ተከልክሏል። በየትኛውም ቦታ የአፍና ፍንጫ መሸፈኛ ጭንብል ሳያደርግ መንቀሳቀስ የተከለከለ ሲሆን የንግድና ሌሎች አገልግሎት ሰጪ ተቋማትም ማስክ ያላደረገ ሰውን እንዳያስተናግዱ ይከለክላል። የትራንስፖርትና የስፖርት እንዲሁም ሌሎች ማህበራዊ መሰባሰቦችን በሚመለከት ተቋማቱ በሚያወጧቸው ዝርዝር ደንቦች የሚፈጸሙ ይሆናል ሲል ተደንግጓል። መመሪያውን ተግባራዊ የማያደርጉ አካላት እስከ 3 ዓመት የሚደርስ እስራት እንዲሁም ሌሎች ቅጣቶችን እንደሚወጣባቸው ተመልክቷል። ስብሰባን በሚመለከትም ማንኛውም ሰብሳቢ አካል ተገቢውን የቅድመ መከላከል ተግባራት እንዲከውንና የተሰብሳቢዎች ቁጥርም 50 ብቻ እንዲሆን መወሰኑን አስታውቋል። አዲሱ አስገዳጅ ክልከላ መመሪያ ዛሬ ጀምሮ ተግባራዊ እንዲሆን ውሳኔ ተላልፏል። የዛሬ መጋቢት 20 ቀን 2013 ዓ.ም የኢትዮጵያ ነገ አበይት ዜናዎች እነኚህ ነበሩ። ጤና ይስጥልን።